እዚሁ ይያላችሁ ቀደም አሌክስ ሰንገባ አንድ ሰርፕራይዝ አለኝ ስትል ነበርና ለኛም ለተመልካቾችም ምንድነው የሚለውን ነገርን እሺ ይቻላል ሀያኛ ቀናችን ውድድር ሆኖ ሳለ መስከረም 14 ነው የሚለው ልክ ነው ዛሬ መስከረም 11 በነገራችን ላይ ልደቴ ነው እሰይ የሁላ ጭብጨባን አንድ ጊዜ በሰፊው ጭብጨባ የሚደረግበት ነገር ዛሬ የወንድማችን እዩኤል ልደት ነው Happy birthday to you, may you and now to you, may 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 you. እሳው ታጁ ስፔክደ እሺ እሺ አውስ አንድ ጊዜ ባልኝ ቴንክ ዩ ቴንክ ዩ እህ ነገር ባክ በርዝዴን ቀጥሎ አረ ሃፒ በርዝዴ በዛው ዛሬ አሁን ሃፒ በርዝዴ ብቻም በለውና እንዝጋ ሃፒ በርዝዴ ቱ ዩ ሃፒ በርዝዴ ቱ ዩ ሃፒ በርዝዴ ሃፒ በርዝዴ Happy birthday to you. Moral, moral. በጣም እናመሰግናለን። የተሰማን ስሜት በኋላ ታጋራናለህ። ጥቂት እንበል ስለያዩ ሁሉም ዳኞቻችን በእውቀት የዳበሩ እጅግ ቦታውን የሚመጥሩ ናቸው። እዩ ደግሞ ከወቅቱ አርቲስቶች የሙዚቃ ባለሙያዎች መካከል አንዱና ትልቅ ስራዎችን እየሰራልን ያለ ነው። እዩ አንድ ባለሙያ ብቻ አይደለም። አቀናባሪ ነው፣ ፕሮዲውሰር ነው፣ ዜማም ደግሞ ደራሲ ነው። እዩ ወጣቶችን በማፍራት ይታወቃል። አዳዲስ ወጣቶች ጋር ብራንድ ማድረግ፣ አዳዲስ ወጣቶችን ማፍራት ተቀዳሚ ስራው አርጎ እየሰራ ነው። ለወጣቶችና ላንጋፋዎችም በርካታ ቅንብሮችን፣ ዜማዎችን ሰርቷል። ብሌንሻና ዚም አሌክስ አሉ። ወዳጆቹ ሁሌም እዩ ነፍስያ ወደ ዜማ ያደላል፣ የዜማ ሰው ነው ይሉታል። ለነ ኃይልዬ ታደሰ፣ ጃኪ ጎሲ፣ ይርዳው ጤናውና መሰል በርካታ አርቲስቶች የቅንብርና የዜማ ስራዎችን ሰርቷል። ለሰራቸው ላበረከተልን የጥበብ ስራዎች ሁሉ ከልብ እናመሰግናለን። እንኳን ተወለድክ ብለናል። የሆነ ነገር በልና እንለፍ። በጣም አመሰግናለሁ። ሰርፕራይዝ አርጋችሁኛል። በጣም አልተበኩምና ሁላችሁንም አመሰግናለሁ። ይሄንን ልንጨርስ ኤንቢሲ በጣም አመሰግናለሁ። ነርቨስ ሆኛለሁ። እኛም እናመሰግናለን። በርጋሚ መልካም ልደት ማለት እንፈልጋለን። ክብራን ተመልካቾች በእያላችሁበት እየተከታተላችሁ ያላችሁ ኤንቢሲ ታለንት ሻችን ነው። ከአፍተር አፍት በኋላ ደግሞ سنመለስ በዙር 2 እና በዙር 3 ዳግም እናገኛችኋለን።